21 ተማሪዎች ከገታ ተለቀው መንግስት በእጁ እንዳስገባ ተነግሯልና እነዚህ ከገታ የተመለሱ ተማሪዎች በተለይ 21 ተማሪዎች እስካሁንም ድምጻቸው አልተሰማም በሚል ቤተሰቦቻቸውም ቅሬታ ሲያሰሙ እየታየ ነው። አሁን በምን ሁኔታ ላይ ናቸው? ችግሩ መፈጠሩ በሚዲያም በግልጽ የተነገረ ስለሆነ ከተነገረው ውጪ የተለየ ነገር የለም። አሁን ግን ጉዳዩን የሚያጣራ ቡድን ወደዛ እንዲሄድ ተደርጓል። በትክክል ያለው ኢንፎርሜሽን ለማግኘት የስልክ ግንኙነት ስለሌለ በጣም አስቸጋሪ ነው የነበረው። ግን ተማሪዎቹ እንዲያጣራ የተወሰነ ሰው እዛ እንዲሄድ ተደርጓል። ግን ደግሞ ባለን ኢንፎርሜሽን ወደ ዩኒቨርሲቲው የተመለሱ እንደሆነ ነው። ከቤተሰቦቻቸው መገናኘት ያልቻሉት ስልክ ግንኙነት ስለሌለ የሚል ኢንፎርሜሽን ነው ያለው። አጠቃላይ ተግባሩም የፌደራል መንግስቱ ስለሆነ የፌደራል መንግስቱ ከዩኒቨርሲቲዎች እና ከጠቅላይ ሚኒስትር ጽህፈት ቤትም ከሚመለከታቸው ሰዎች ሄደው እንዲያጣሩ ቲም የተደራጀ መሆኑ ነው ያለን ኢንፎርሜሽን። እስካሁን በነሱ ጉዳይ ላይ ከወላጆቻቸው የሚነሳው ሀሳብ ስለመለቀቃቸው ራሱ እርግጠኛ መሆን አልቻለም ነው። ምክንያቱም የልጆቹን ድምጻቸውን እንኳን መስማት አልቻለም የሚል ቅሬታ ነው በስፋት እየተሰማ ያለውና ምናልባት ወላጆች በዚህ አይነት ሁኔታ ውስጥ መሆናቸው እየታወቀ ለምን ዝም ተባለ? አልኩ ወላጆች በዚህ ደረጃ ላይ መሆናቸው እንደ ወላጅ ትክክል ነው። መንግስትም ይሄንን በትኩረት ነው የሚያየው። ስለዚህ አሁን የስልክ ግንኙነት ስለሌለ አካል እዛ ሄዶ የሚያጣራው አካል እንዲያጣራ ከፌደራል መንግስቱ ሰው መድቦ እንደላከ ነው ያለን ኢንፎርሜሽን የሚያሳየው። በአጠቃላይ ስለዚህ ጉዳይ ክትትል የሚያደርገው ያው ዩኒቨርሲቲውም በኦሮሚያ ክልል ውስጥ ይሁን እንጂ በአጠቃላይ በሀገሪቱ ደረጃ ባሉ ትክክለኛና ሳይንስ ትምህርት ነው የሚመራው። እነሱ ናቸው ይህንን የሚከታተሉት። በእኛ በኩል ያለን ኢንፎርሜሽን እንዳልኩት የተማሪዎቹ የተጠቀሰው ቁጥር ወደ ዩኒቨርሲቲው እንደተመለሱ ከቤተሰቦቻቸው መገናኘት ያልቻሉት የስልክ ችግር ስላለ እንጂ ተማሪዎቹ መመለሳቸውን ነው እስካሁን ያለው መረጃ የሚያሳየው። በአካል ሄዶ እንዲያጣራ ሰው ተልኳል። በተወሰኑ ቀናት ውስጥ ግልጽ ይደረጋል ተብሎ ይጠበቃል። ወላጆቻቸውም ጋር የሚገናኙበት ሁኔታ የሚፈጠርበት ሁኔታ ይኖራል ብዬ ይጠብቃለሁ። አቶ ጌታቸው፣ ቀደም ሲል ሲገለጽ እንደነበረው በእገታ ላይ ሌሎች ቀሪ 6 ተማሪዎች አሁንም በአጋቾች እጅ እንዳሉ ይታወቃል እና የእነሱስ ጉዳይ በምን ሁኔታ እየሄደ ነው? ለማስለቀቅ የሚደረገው ጥረትስ እንደው አሁን በምን ደረጃ ላይ ነው ያለው? እንደተባለው የተወሰኑ ቁጥር ተማሪዎች እንዳልተለቀቁና በእገታ ላይ እንዳሉ መረጃው አለ። ግን በዛ ደረጃ ሌሎቹ በወጡበት ሂደት እንዲወጡ የማድረግ ስራ በጸጥታውም አካል እየተሰራ ያለው ስራ አለ፣ ቀጥሎበታል። የመጨረሻ የሚሆነው ግን እነዚህ ያጣሩ የሄዱ አካላት ያለበትን ደረጃ አጣርተው ሪፖርቱን ሲያቀርቡ ነው የመጨረሻ መስጠት የሚቻለው። ግን ክትትሉ ቀጥሎ ነው ያለው። የኦሮሚያ ክልል መንግስት እንግዲህ የተማሪዎችን እገታ በተመለከተ ቀደም ሲል ሲወጡ የነበሩ መረጃዎች 17 ተማሪዎች ናቸው ታግተው ያሉ የሚል መረጃ ይወጣ ነበር። በኋላ ግን የታጋቾች ቁጥር ወደ 27 አድጎ ነው ከዚያ ውስጥ 21 ተለቀቁ የተባለውና አካባቢው ከመረጃ ከመራቁ የተነሳ ተጨማሪ ተማሪዎችን በእገታ ውስጥ ሊሆኑ ይችላሉ የሚል ጥርጣሬም ስላለ የቁጥሩ ጉዳይ በቀጥታም ለኛ ሪፖርት የሚደረግ አይደለም። ግን ባለን መረጃ አሁን የታወቀ ቁጥር ነው ግልጽ እንዳልከው የወጣው ቁጥር 6ቶቹ ነው ታግተው ያሉት፣ ያልተለቀቁት 21ዎቹ እንደተለቀቁ ነው ያለን መረጃ የሚያሳየው። ጉዳዩን በባለቤትነት የሚከታተለውም ማስለቀቁንም ሰው እየመራ ያለው የፌደራል መንግስት እሱ ነው። ባለው የክልሉን መንግስት ከአካባቢው መስተዳድር ጋር ከአካባቢው ጸጥታ አካላት ጋር ጉዳዩን እየተከታተለ ነው ያለው፣ የማስለቀቁንም ስራ እየሰራ ነው ያለው። ስለዚህ አሁን ከዚህ በላይ ቁጥሩ አለ ቢባል ቁጥሩ የሰው ነው እየተቆጠረ ያለው። በዩኒቨርሲቲ ገብቶ እየተማረ ያለ ተማሪ ነው እየተቆጠረ ያለው። ይህንን ቁጥር የተለየ ቁጥር ጨምሮበት ማውራት አይቻልም። የአጋቾቹን ማንነት በተመለከተም የተለያዩ ሀሳቦች ይንጸባረቃሉ። አጋቹ ማን ነው? የክልሉ መንግስት አጋቹ ማን ነው ብሎ ነው የሚያምነው? አጋቹ እከሌ ነው የሚለው ነገር እስካሁን ግልጽ የሆነ ነገር አልወጣም። እንዳልኩ ይጣራ፣ በአካል እዛ ሄዶ የተጣርቶ ይቅረብ እየተባለ ነው ያለው። ወደ ዩኒቨርሲቲ ተመልሰው እንደሆነ ያለውትን ሀሳብ አካፍለውናል። የተማሪዎቹ ፍላጎት ነው? መንግስት አስገድዷቸው ነው? በምን ሁኔታ ነው ወደ ዩኒቨርሲቲ የተመለሱት የሚለውም ሀሳብ ተያይዞ መነሳቱ አይቀርም። አቶ ጌታቸው፣ እሱን ግልጽ የሆነ መረጃ የለኝም። ተማሪዎቹ ወደ ዩኒቨርሲቲ መመለሳቸው ከታገቱበት ቦታ ወጥተው ወደዛ መመለሳቸውን ነው ያለኝ ኢንፎርሜሽን እንጂ ተገደው የሚመለሱበት ምክንያት አይኖርም። መሄድ የሚፈልጉ ከሆነ በጸጥታ አካል ተደግፎ ወደሚፈልጉበት ቦታ መሄድ የሚችሉበት ሁኔታ ይኖራል። በእኔ በኩል በክልሉ መንግስት በኩል ያለው አቋም ይህንን እየመራ ያለው ግን የፌደራል መንግስት ነው። ዩኒቨርሲቲዎች የሚመሩት በፌደራል መንግስት እንጂ በክልል መንግስታት አይደለም። ስለዚህ በፍላጎታቸው ይሁን ተገደው ይሁን የሚለውን እስካሁን አስገድዶ ወደ ትምህርት ቤት ወደ ዩኒቨርሲቲ የሚመለሱበት ምክንያት ይኖራል ብዬ አልገምትም። መልካም። አቶ ጌታቸው ባልቻ የኦሮሚያ ብሔራዊ ክልላዊ መንግስት የመንግስት ኮሚኒኬሽን ጉዳዮች ቢሮ ኃላፊ ለነበረን ቆይታ በዶቼ ቬለ ዲደብሊው አድማጮች ስም ከልብ አመሰግናለሁ። በውጭ ጉዳይ ሚኒስቴር የቃል አቀባዩ ጽህፈት ቤት በወቅታዊ ጉዳዮች ላይ ሰፋ ያለ ጋዜጣዊ መግለጫ ሰጥቷል። ቃል አቀባዩ አቶ ነቢያት ጌታቸው አሰግድ ከ
ከዘረዘሯቸው ውስጥ በጅጅጋ ከተማ በጠረፍ ጉዳዮች ከጎረቤት ሀገር ጋር እየተሰራ ያለውን በሚመለከት የጠረፍ አስተዳደሮች ኮሚቴ ስብሰባ በጅግጅጋ ከተከሰኙ ጀምሮ እየተካሄደ ይገኛል። ስብሰባው በተጎራባች ክልሎች ርዕሰ ከተማ ሚካኤል ሲሆን ባለፈው 6 ወር በጅቡቲ አሊሳቤ ከተማ ተካሂዷል። በስብሰባው ከአዋሳኝ የሆኑት ክልሎች የሶማሌና የአፋር ክልል የሚመለከታቸው አካላት ስብሰባ ላይ እየተሳተፉ ይገኛሉ። የመድረኩ ዓላማ በድንበር አካባቢ የሚኖሩ የሁለቱ ሀገር ህዝቦች አጠቃላይ የሆነ ጤናማ ትብብርና ግንኙነት ማጠናከር ዙሪያ ያለመ ነው። በተለይም የድንበር ደህንነትን በተመለከተ በሁለቱ ሀገሮች መካከል ባሉ ጸጥታ አስከባሪ አካላት መካከል ያለውን ትብብር ለማቀናጀት የሚረዳ ነው። በዚህ ሂደት ህገወጥ የሰዎች ዝውውርን በመዋጋት ህጋዊ የሰዎች ዝውውርን ማበረታታት እንዲሁም በሁለቱ ሀገራት መካከል የሚካሄድ የትራንስፖርት ልውውጥ ማለትም በተለይ የሹፌሮች እንቅስቃሴን ደህንነትን በተመለከተ የማሳለጥ የድንበር ንግድን የጉምሩክ አገልግሎትን በድንበር አካባቢ ያለ የጤና አገልግሎትን እንዲሁም ከግብርና ከቁም ከብት ንግድ ጋር በተያያዙ ያሉ የህገወጥ እንስሳት ዝውውርን ለመቆጣጠርና ህጋዊ የሆነውን የንግድ ልውውጥ ለማሳለጥ ያለመ ነው። በውጭ ሀገር ለሚገኙ ኢትዮጵያውያን በመብት ጥያቄ ዙሪያ ጠቅላይ ሚኒስትር አብይ አህመድ በደቡብ አፍሪካ ያደረጉትን ጉብኝት መነሻ በማድረግ በተያያዘ ገለጻም በሳውዲ አረቢያ ስላለው ወቅታዊ ሁኔታ አቶ ነቢያት ከዘረዘሯቸው ውስጥ በደቡብ አፍሪካ በተደረገው ጉብኝት በተለይም ሁለትዮሽ ግንኙነት ከማጠናከር ባሻገርም የዜጎች መብትን በተመለከተ ልዩ ትኩረት ተሰጥቶት እዛ የሚኖሩ ዜጎቻችን ለችግር የሚጋለጡበት መንገድ ላንዴና ለመጨረሻ ጊዜ እልባት የሚያገኝበትን መሰረት የጣለ በመሪዎች ደረጃ ቃል የተገባበት ውይይትና ስምምነት ነው የተደረገው። ይሄም በተቋማችንም በኩል ለምናራመደው የዜጋ ተኮር ዲፕሎማሲ መጠናከር ትልቅ ግብአት ነው የሚሆነው። በሳውዲ አረቢያ ውስጥ አሁንም በርካታ ዜጎቻችን ከፈቃድ ውጪ ወይንም ከሳውዲ መንግስት ዕውቅና ውጪ እዛ ሀገር ውስጥ ይኖራሉ። እነኚህ ሰዎች ሁልጊዜ ከህግ ውጪ ሆነው በሳውዲ የህግ አስከባሪ አካላት በቁጥጥር ስር በሚውሉበት ጊዜ አንዱ የሚታየው ህጋዊ ፈቃድ አላቸው ወይንም የላቸውም የሚለውን ነው። ህጋዊ ፈቃድ ከሌላቸው የዛን ሀገር ቪዛ ኦቨርስቴይ ካደረጉ በዛ ሀገር ህግ መሰረት የራሱ ቅጣት አለው። አንዳንድ ጊዜ ረጅም ጊዜ ቆዩና ይሄ ቅጣቱም ገንዘብ ተከማችቶ ወደፊት ለፊት ወጥቶ ያን ገንዘብ ከፍሎ መመለስ የማይችሉበት ደረጃና እንዲህ ያለ አጣብቂኝ ውስጥ ያባሉ። በዚህ ጊዜ ነው እንግዲህ እዛ ያለው ኤምባሲያችን ሳውዲ ውስጥ ካሉ የመንግስት አካላት ጋር ተነጋግሮ በየጊዜው ይሄ ቅጣት የሚነሳላቸውን መንገድ አመቻችቶ ወደ ሀገራቸው ያን ክፍያ ሳይከፍሉ እንዲመለሱ ያደርጋል። ሁልጊዜ እንግዲህ እንዲያሉ አካባቢዎች ላይ በህገ ወጥነት ሲኖር የሀገሩን ህግ የማክበር ግዴታም ስላለ ሀገሩ ደግሞ በሚጥለው የህግ ማስከበር ሂደት ዜጎች የሚገዱበት አጋጣሚ ስለሚኖር እንዲህ ያለው ጥረት ሳውዲና መካከለኛው ምስራቅ ሀገራት ላይ ብቻ የተወሰነ ሳይሆን በአፍሪካ ሀገራትም የሚገኙ በተለያየ ችግር ውስጥ የሚገኙ ዜጎቻችንን እንዲሁም መፍትሄ ለመስጠት ኤምባሲዎቻችን ጥረት ያደርጋሉ። በታንዛኒያም የሚገኙ እስረኞችን በተመለከተ እንዲሁ ረጅም ጊዜ የፈጀ ሂደት ወስዶ በቅርቡ ከስር ተለቀው ወደ ሀገራቸው የሚመጡ ዜጎች እንዳሉ መረጃዋለን። ሂደቱ ከሞላ ጎደል ተጠናቀቀ ነው። ጌታቸው ተድላይ ጊዮርጊስ ለዲደብሊው ዘገባ ከአዲስ ከ20 አመታት በላይ በህዝብ ጥያቄ ሲነሳበት የቆየው የትግራይ ክልል የወረዳ ደረጃጀት ጉዳይ አሁንም የቅሬታ ምንጭ ሆኖ መቀጠሉ አስተያየት ሰጪዎች ይናገራሉ። በቅርቡ የትግራይ ክልል መንግስት የወረዳ ደረጃጀት ላይ ማስተካከያ ለማድረግ በመሁራን የተመረጠ ጥናት አድርጎ አካባቢዎች ካላቸው ሀብት በመነሳትና የአስተዳደር ችግሮች በሚፈታ ሁኔታ ዳግም እንዲደራጁ ረቂቅ ቀርቦ የብዙ አካባቢዎች ወረዳ እንዲሆን ጥያቄ እንደተመለሰ ቢገለጽም በያዝነው ሳምንት ከወረዳ ማዕከልነት ጋር በተያያዘ እንዲሁም ሌሎች ተዛማጅ ጉዳዮች እየተነሱ በተለይም በትግራይ ክልል አድናብርኤድና ሐንጣላው አካባቢዎች መንገድ እስከ መዝጋት የደረሰ ተቃውሞ እየታየ ይገኛል። የሐንጣላው ህዝብ ባንድ ወረዳ ስር ይሁን የሚሉ ነዋሪዎች ከመቀለ ሳምረ የሚወስደው መንገድ ዘግተው ተቃውሟቸው እያሰሙ መሆኑ ያነጋገርናቸው ነዋሪዎች ገልጸውልናል። አቶ መሐሪ ገብሩ ከቅሬታ አቅራቢዎች መካከል ናቸው። እንደ አቶ መሐሪ ገለጻ የሐንጣላው አካባቢ ህዝብ ላለፉት አመታት በተደጋጋሚ የወረዳ እንደሆን ጥያቄ ሲያቀርብ መቆየቱ ጠቅሰው አሁን ላይ ምላሽ ሲሰጥ ግን የህዝቡን ጥያቄ በማከለ መልኩ አልሆነም ይላሉ። ዋናው ጥያቄው የወረዳ ጉዳይ ነው። ወረዳው መጀመሪያ ወረዳ ሐንጣላው ጀራት ነበርና ወደ ሁለት ክፍሏል።
በአሁን በአዲሱ ስልጣኑና ወጀራ ተብሎ ማለት ነው። ስልጣኑ ግን ሆነ የነበረበት ስልጣኑ አካባቢ ነው ሆነ ያለበት። ወረዳ ስልጣኑ ከሆነ ደስ ስልጣኑ ነው ሆነ ያለበት። አሁን የተደረገው ምንድነው? ወረዳ ስልጣኑ የሚለው ወደ ሲዋን ነው የተወሰደው ከተማው ማለት ነው። በስልጣኑ አካባቢ ያሉ ጣቢያዎች ከረዲዎች ግን ወደ ተለያዩ ወረዳዎች በተኗቸው ለምሳሌ ደጀን፣ መስከን እና አብዶያን ደንጎላት የሚባለው ወደ ሳምረ፣ ወደ እንደርታ፣ ወደ ግጀት በተኗቸው ማለት ነው። ስለዚህ እዛ አካባቢ ያሉ ጣቢያዎች ይዞ ቀበሌዎች ይዞ ስልጣኑ ወይም ደግሞ ህዝቡ ራሱ ደስ ስልጣኑ ይሁን ወይስ ደንጎላት ህዝቡ የሚወስነው ነው። በእርግጥ አሁን የሚወስነው ነገር አይደለም፣ ግን አሁን ያለበት ስልጣኑ ነው። የህንጣሎ አካባቢ ህዝብ ያስተዳደር ጥያቄውን ላለፉት 6 ወራት በየደረጃው ለሚገኝ የመንግስት መዋቅር እያቀረበ መምጣቱ የገለጹት ደግሞ ሌላው ያነጋገርናቸው ነዋሪ አቶ ሽሻይ ወልዱ ናቸው። እንደ ነዋሪው ገለጻ ህንጣሎ ከ110,000 በላይ ህዝብ የሚኖርበት አካባቢ መሆኑን ጠቅሰው መንግስት በወረዳ ደረጃ ለማዋቀር የሚያቀርበው መመዘኛ ሁሉ እንደሚያሟላ ይናገራሉ። ይሁንና መንግስት የህዝብን ጥያቄ መመለስ ስላልቻለ ወጣቶች ወደ አልተፈለገ አቅጣጫ እያመሩ ነው ሲሉ ይገልጻሉ። በጣም አብይ ጸገም ይወጥና ነው አደ ምስጎራውቲ ወረዳ ታዘለዋም ስዝና ህብረተሰብናን ጎድ ዘለና እንኳንና ይርደና ይው። በጣም ትልቅ ችግር ነው የከተመን። እኛ ጋር መንገድ በመዘጋቱ በአቅራቢያችን የሚገኙ ወረዳዎችና ህዝብ እየተጎዳ መሆኑ ይገባናል። ቶሎ ምላሽ አግኝተን ችግሩ ቢፈታ ጥሩ ነው። እዚህ ያለው ወጣትም ስሜት ውስጥ ማስገባት አይገባም። አንድ የፖለቲካ ሹመኛ መጥቶ መንገዱን ክፈቱ፣ ችግሩ በዚህ መንገድ ይፈታል የሚለን ካገኘን እኛም እንቀበላለን። በዚህ ከመዓራሪልኩም ይሉ ሞጢ ተረዲና ክምርዳን ምሰል ህዝብና ማለት አየ። ከህንጣሎ በተጨማሪም በትናንትናው ለት እንዲሁ ሽረ ከተማ አቅራቢያ በመተገኘው አድነብሬ ዳካባቢ በተመሳሳይ ጥያቄ ለሰዓታት ከሽሮ ህመራ የሚወስደው መንገድ ተዘግቶ እንደነበረ ተገልጿል። ቅሬታ አቅራቢዎች እንደሚሉት በወረዳ ደረጃ መደራጀት፣ የተሻለ የመሰረተ ልማት ዝርጋታ፣ የመንግስት መስሪያ ቤቶች በቅርበት የማግኘት እንዲሁም አገልግሎት ሰጪ ተቋማት የመበራከት እድል ይፈጥርላቸዋል። የትግራይ ክልል መንግስት በቅርቡ ሊተገብረው ያቀደው አዲስ የወረዳ አደረጃጀት በክልሉ ከነበሩ 34 ወረዳዎች በተጨማሪ 17 አዳዲስ ወረዳዎች ይፈጥራል ተብሏል። አካባቢዎች ካላቸው ሀብት፣ የህዝብ ቁጥር፣ የወረዳ ስፋትና ሌሎች በወረዳ ደረጃ ለመደራጀት መመዘኛ ናቸው። በህንጣሎና አድነብሬ ጨምሮ በሌሎች አካባቢዎች ስለሚነሱ የአደረጃጀት ጥያቄዎች ዙሪያ ከክልሉ መንግስትና የዞን አስተዳደር ምላሽ ለማግኘት ያደረግነው ጥረት አልተሳካም። ለዲደብሊው ዘገባ ሚሊዮን አስላሴ